tem e dá. Jesus, atas tem e dá. Eximir-me a frade da vitória moe. E acha o nem a derg molto ele moe. Abazizamen, oh, hasta vayad kenye. Kesha kara umenged, oh, green melis nye. ፊት ከእግዚአብሔር ቃል አንድ ስፍራ አንባለው ማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ ለምኑ ይሰጣችሁማል ፈልጉ ታገኙማላችሁ መስኪያን አንኳኩ ይከፈትላችኋል የሚለምን ሁሉ ይቀበላልና የሚፈልገውም ያገኛል መስጊያንም ለሚያንኳኳ ይከፈትለታል ወይስ ከናንተ ልጅ እንጀራ ብለምነው ድንጋይን የሚሰጠው ከናንተ ማን ሰው ነው አሳስ ብለምነው እባብን ይሰጣዋልን እንኪያስ እናንተ ክፎሽ ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለምለምኑት እንዴት አብልጦ መልካም ነገርን ይሰጣቸው ጸልያለሁ ሁሉን የምትገዛ የሰማይና የምድር ጌታ ያብርሃም የይስሐቅ ያዕቆብ አምላክ ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ለኛም አባትና አምላክ የሆንከን ጌታ መድኃኒት በዚህ ሰዓት ኖ ጌታ አምላክ ሆይ በውል በቃል የተረዱም ያልተረዱም አቤቱ ጌታ እግዚአብሔር ሆይ በመድር ላይ ያለ ፍጥረት በሙሉ ደጁን ዘክቶ ምን መጣብኝ ብሎ የሚያስብበት በዚህ ሰዓት የእስራኤል ቅዱስ ሆይ ጸሎትን ወደምትሰማ እንድንለምን እንድናንኳኳም እነሆ እድልና መብትም የሰጠህን ለውል እግዚአብሔር ጮታችን በዚህ ሰዓት ወደ አንተ ይምጣ እስራኤል ቅዱስ ለሁሉ እግዚአብሔር ሆይ ለምንሃለው በዚህ ሰዓት በዚህ ጊዜ አባት ሆይ የገባንበትና ይሆነብን ባለው ነገር አንተ ጻድቅ ነህ እንከን የሌለብህ ሁሉን በጊዜውና በሰዓቱ
በራስ ስርዓት የምታስከድ የፍጥረት ሁሉ ገዢ ትልቅ አምላክ ግን ማንንም የማትነቅ አባት ሆይ በዚህ ሰዓት ፊትህ በመድር ባለነው ላይ አይኖች ይከፈቱ የእስራኤል ቅዱስ ሆይ የታመንበት እነሆ የተመካንበትም ያዋጣናል ያልነው እንኖርበታለን ያልነው ሁሉ ተስፋ እንደማይሆን አድርገ ሁላችንንም ጌታ እግዚአብሔር አምላክ ገድበ ቆም እንድል የምድርን ፍጥረት ያቆምክ አንተ ነህ በሁሉ ላይ ባለስልጣን እንደሆንክም ይታወቅ ዘንድ ፈልግሃል ጌታ እግዚአብሔር ሆይ ከልብ የሰው ልጆች እንደማታስጨንቅ ቃልህ ብናገርም የእስራኤል ቅዱስ ሆይ ይህች ምድር የሰው ዘር በሙሉ ፍጻሜና መደምደሚያ አይደለችም ይህ ዓለም እንደሚያልፍ አንድ ቀን ልጅ ክርስቶስ ኢየሱስ ዛሬ 2000 ዓመት ሰው ሆኖ በምድር ላይ ለኃጢአተኞች በሙሉ ደሙን ለማፍሰስ እንደ በግ ነሆ የእግዚአብሔር በግ ተብሎ የተነገረለት ነሆ በሞት ኃይል እንደሌለ ሆኖ መስቀል ላይ ስለ ሰው ዘር ኃጢአት ደሙን ያፈሰሰው ያ ጌታ አንድ ቀን በክብር ለፍርድ እንደሚመጣ ቃል ነግሮናል መድኃኒታችን ሆይ ከመምጣቱ በፊት ግን ሰው ሁሉ ዘላለም በምድር ላይ ምኖር እንዳይመስለው ቆም ልታደርግ ይህንን ጊዜ አምጥተሃል በጌታ በኢየሱስ ክርስቶስም እንለምንሃለን ልዑል እግዚአብሔር ሆይ የሰው ልብ ሁሉ ወደ ራሱ እንዲመለስ ማስተዋል ለሰው ሁሉ እንዲሰጥ አንተ ካረዳኸው መስቀል ላይ ከጎን ተሰቅለው አንዱን ንስሐ ሲገባ ሌላኛው ግን ጌታ ሆይ ሲያሾፍብ ነበር ሞት ለሰው ማስፈራሪያ የመጨረሻው አይደለም ልብ ካልሰጠ ሰው በሞትም ላይ ይቀልዳል ባክ በዚህ ጊዜ በአምሳል የተፈጠረው ህዝብ በሙሉ እለምናለሁ ወክዬ ምረት ለሰው ልጆች ይሁን የምረት አይኖች በሰው ዘር ሁሉ ላይ ይከፈታሁን ይህ ጊዜ ጌታ እግዚአብሔር ሆይ ከሞት ለማምለጥ ብቻ ምጮ ሳይሆን ሞት አይቀርም ሁሉም በሞት ምዕራፍ ያልፋል ነገር ግን ልጅ ኢየሱስ ክርስቶስ ዋጋ የከፈለበት ያ የፈሰሰው ደም ለሰው ሁሉ እንዲበራ እለምናለሁ ታላቁ ጌታ ልዑል እግዚአብሔር ስለያንዳንዱ በዚህ ሰዓት እለምናለሁ በሞት አልጋ ላይ ተኝተው ምንድነው ተስፋችን ለምሉ አንተ ጌታ አምላክ ሆይ ባሉበት ስፍራ በውስጥ መንፈሳቸው ወደ አንተ ኢየሱስ ብሎ ቢጣሩ ስለምሰማ በዚህ ሰዓት መንፈስ ቅዱስ እንድትደርስላቸው ጸልያለሁ የማዳን እጅ በመድሪቱ ላይ ይዘርጋ ቤቱ ጌታ እግዚአብሔር አምላክ ሆይ ይህ ሁሉ ጌታ እግዚአብሔር ኃጢአታችን ነው ብንል የትኛውም ጊዜ ጽድቃችን አዘስቶ አያውቅም ስለ ኃጢአታችን በመስቀል ላይ በፈሰሰው በልጅ በክርስቶስ ኢየሱስ ደም የሕዝባችንን ኃጢአት የሁላችንን መተላለፍ አለፍ አንተ ይቅር በለን አቤቱ ጌታ እግዚአብሔር አምላክ የምረት ፊት በመድራችን ላይ ይብራ አቤቱ በተለይ ደግሞ በዚህች ጌታ እግዚአብሔር በድህነት ዓለም ያወቃት አቤቱ ጌታ እግዚአብሔር አምላክ ለምንም አይጠቅሙም ተብሎ ጌታ እግዚአብሔር ዑራ የሆነው አቤቱ ጌታ እግዚአብሔር አምላክ ሆይ አንተ ግን በመድሪቱ ላይ በክዳን ጌታ ይዘህን ያለህ አምላክ እንለምናለን ኢትዮጵያ ላይ ብርሃን ይብራ አቤቱ ጌታ እግዚአብሔር አምላክ ከቤት ተመንግስ ጀምሮ መንገድ ላይ ማንንም የላቸውም ተብሎ ቤቱ ጎዳና ላይ እስከወደቁ ድረስ በዚህ ሰዓት የምረት ፊት በሁሉ ላይ ይከፈት ራራልን እጅ በምረት ይዘርጋ ይህ ደዌ ጌታ እግዚአብሔር አካላቸው ውስጥ የገባውን አንተ መግታት ትችላለህ አሁንም አንተ ይዘህልን እንጂ የእስራኤል ቅዱስ ሆይ በመናችን እንቋቋማለን በኢየሱስ ክርስቶስ ስም ፈውስ በዝብ ላይ ይሁን ጌታ እግዚአብሔር አምላክ ነሆ የእስራኤል ቅዱስ ልዑል እግዚአብሔር በዚህ ሰዓት ለኛ ምድር ብቻ አይደለም ህዝብ ዓለም ሁሉ ጌታ እግዚአብሔር አምላክ ያንተ ፍጡር ነውና በአሜሪካ በጣሊያን በስፔን አቤቱ ጌታ እግዚአብሔር በእንግሊዝ እየሆነ ያለ በዓለም ዙሪያ እየተሰራጨ ግራ የተጋቡበት ለንስሐ ፊትህን ለመፈለጋ እንድትጠቀምበት ይህ ሞት ከህዝብ ላይ እንዲገደብ አቤቱ ጌታ እግዚአብሔር ሆይ ሲኦል አፉ እንዲዘጋ ማንም ለፍርድ ጌታ
ጌታ እግዚአብሔር ሆይ ለዘላለም ሞት አልፎ እንዳይሰጥ ወንጌል ነጋሪዎች እንዲነሱ ሰራተኞች የምስራች ለመንገር ኃይል እንድታጠቁ ባሉበት ስፍራ የምረት እጅ በቅዱሳን ሁሉ ላይ ይሁን የእስራኤል ቅዱስ ሆይ መተላለፋችን በደምህ ደምስሰው ይህ ጌታ እግዚአብሔር ሆይ ጠላት ዲያብሎስ መልካም ነገር አገኝበታለሁ ብሎ ምድሩን የሚያምስበት ቢመስለው አንተ ግን ከዚህስ በጎ ነገር ስለምታወጣ ህዝብ ሁሉ ልብ ወደ አንተ ተመልሶ ፊትህን ስለሚፈልግ እግዚአብሔር የዘላለም አምላክ ቸርነት ለምድር ሁሉ ስለሚበራ ንጹህ ፀሐይ አቤቱ ለምድር ሁሉ ስለምታወጣ አቤቱ እግዚአብሔር አምላክ አንገት የደፋ በሙሉ በጽድቅ ካንተ ጋር ታርቆ በጎነትህን ደግሞ ጌታ እግዚአብሔር በአደባባይ የምንዘምርበት ጊዜ ስለምታመጣ ከመሆኑ በፊት አስቀድመን ለስምህ ክብርን እናገባለን። ጭንቀት የገባባቸው በቤት ከመዘጋታቸው የተነሳ በሞት ፍርሃት የተያዙ በሙሉ በኢየሱስ ክርስቶስ ስም የሞት ኃይል ከላቸው ላይ ይነሳ። የሰላም መንፈስ፣ የእረፍት መንፈስ፣ የደስታ የማጽናናት መንፈስ በሰው ሁሉ ላይ እንዲያርፍ ቤቱ ጌታ እግዚአብሔር አምላክ በዚህ ጊዜ በሕክምና በልዩ ልዩ መንገድ የታመሙትን ደሞም ጌታው ሰው ላቸውን ለመدرس የሚንቀሳቀሱ የመንግስት ሰካላት ሐኪሞች ባለሙያዎች አቤቱ አገር የሚጠብቁ በልዩ ልዩ መንገድ እነሆ ጌታ እግዚአብሔር ለሌሎች ህይወታቸውን አሳልፈው ሰጥተው እየሰሩ ባሉት ሁሉ ላይ ጥበቃ በኢየሱስ ክርስቶስ ስም ይሁን። እግዚአብሔር የዘላለም አምላክ እነሆ ከትልቅ እስከ ትንሽ እንግዲህ ጌታ አምላክ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ለለን ካመጻም ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ በቃል የተጻፈልህ ጌታ በዚህ ሰዓት የፈሰሰው የጎልጎታው ደም ዛሬም አልደረቀምና ኢትዮጵያንና ጌታ እግዚአብሔር ሆይ በውስጧ ያለውን ህዝብ ሁሉ እነሆ በዚህ የክዳን ደም እንድታጥብ እንድታነጻ የሰው ሁሉ ልብ በቃል እንደተነገረ በኃጢአት ጌታ እግዚአብሔር የሚጨክል ልብ እንዳይኖር ኃጢአትን የሚናዘዝ የንስሐ መንፈስ የሚሰጥ የምህረት መንፈስ በመድሪቱ ላይ እንዲነፍስ እንጸልያለን። በኢየሱስ ክርስቶስ ስም ቃልህን ማወቅ ለቃልህ መኖር ከዚህ በኋላ ለምድራችን ይሁን። ቃልህን መናቅ ከምድራችን ላይ ይነሳ። አንተን መድፈር አንተ ሾምካቸው በስፍራ ላይ አስቀመጥካቸው አገሪቱን የሚያሰራድሩ አቤቱ ጌታ እግዚአብሔር ቤተክርስቲያንን የሚመሩ አቤቱ አምላክ ሆይ እንደ ቃልህ የተገባውን ክብር ለሚገባው ክብር በመስጠት አቤቱ በጽድቅና በቅድስ እና አንተንም በመፍራት በቤት በፊት እንድንኖር ለህዝባችን ጸጋ ይፍሰስ። እግዚአብሔር የዘላለም አምላክ በመድራችን የፈሰሰው የተደረገውን ኃጢአት ብንቆጥር ቆጥረን አንጨርስም። ደም የማነጻው ነገር ስለሌለ ከፊትህ ቀበረው። አቤቱ ጌታ እግዚአብሔር ሆይ እነሆ ምስራቅ ከምዕራብ እንደምርቅ እንዲሁ ኃጢአታችን ከኛ አራቀ ተብሎ እንደምጽፍ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የኢትዮጵያውያን ኃጢአት የወንድ የሴት የትልቁ የትንሹ የተማረ ያልተማረ የወንድ የሴት የሃይማኖት መሪዎች የመንግስት ባለስልጣናት ያለፉት አሁን ያሉት ሁሉ አቤቱ ደም የማነጻው የለምና ብንቋጠር ማንዳውን ከፍሎ ይጨርሳል አንተ መስቀል ላይ ጨርሳልና ደም ከመድራችን ላይ ያንሳ። አቤቱ ጌታ እግዚአብሔር አምላክ በቂም በቀል ለታ ሆይ ልባቸው አሁንም ለመበቀል የምሯሯጡ ቢኖሩ ልባቸው ይቀየር። ሰው ሁሉ ሳስብ ድንገት መንፈስ አቤቱ ወደ አንተ ሐሳብ የህዝቡን ልብ ይቀይር። መንፈስ ቅዱስ ኢየሱስን ተክተ በመድር ላይ ያለ ቤተክርስቲያንን ያዘጋጀ ያለ እባክህ ልጅን ኢየሱስ ክርስቶስን ከሁሉ በላይ በመድራችንም በዓለም ሁሉ ላይ ስሙን ከፍ አርገው እሱ ብቻ ይከብር ዘንድ ሁላችንም ከእግሩ በታች ዝቅ ብለን በእርሱ ቸርነት በእርሱ